የኤርትራ መንግስት ከትግራይ መሬቶች አልወጣም አለ ኤርትራ የኢትዮጵያን መሬት በመውሰድ ህጋዊ ለማስመሰል ብትሞክረም በኢትዮጵያ በኩል መቼም ተቀባይነት አይኖረውም ተብሏል በትላንትና ሁለት በተደረገው የትግራይ ጊዜያዊ አስተዳደር ካቢኔ ስብሰባ ላይ የፕሪቶሪያው የሰላም ስምምነት ሙሉ በሙሉ በፍጥነት መፈጸም እንዳለበት ተሰምሮበታል አፈጻጸሙ በዋናነት የትግራይ ህገ መንግስታዊ ድንበሮችን ማክበር እንዲሁም የአማራ ታጣቂ ኃይሎች ና የኤርትራ ጦር ከትግራይ መውጣትን ያካትታል ሲል ካቢኔው ገልጿል ነገር ግን በእንግሊዝ የሚገኘው የኤርትራ አምባሳደር እንዳለው በትግራይ ምድር የሚገኝ የኤርትራ ወታደር የለም ህወሀት ለ20 ዓመታት በህገወጥ መንገድ ተቆጣጥሮት የነበረውን መሬታችንን ነው መልሰን የወሰድ ነው በማለት ተናግሯል በዩናይትድ ኪንግደም የሚገኘው የኤርትራ ኤምባሲ በተለያየ መንገድ የህወሀትና ህወሀት የሚዘውራቸው ሚዲያዎች ዘመቻ ከፍተውብኛል ያለ ሲሆን የኤርትራ መንግስት ዘመቻ ተከፍቶብኛል በማለት ያቀረበው ምክንያትም በተደጋጋሚ በትግራይ ክልል በርካታ መሬቶች ላይ ኤርትራ ወታደሮቿን አስቀምጣ አላስወጣችም ይላሉ ሲል የገለጸው ኤምባሲው እውነታው ግን ይህ አይደለም ሲል አስታውቋል የኤርትራው መንግስት በዩኬ ኤምባሲው በኩል ባወጣው መግለጫ ላይ ህወሀት ላለፉት 2ያ ዓመታት ለሚጠጋ ጊዜ በህገወጥ መንገድ ይዟቸው የነበሩትን የባደመንና አካባቢውን ነው ያለ ሲሆን የኤርትራ ወታደሮች የሚገኙት በዚሁ አካባቢ ነው ይህም ቦታ የኤርትራ ሉአላዊ ግዛት መሆኑንና በኢትዮጵያ ሉአላዊ ግዛት ላይ አንድም የኤርትራ ወታደር አልተቀመጠም ሲል አስታውቋል የቴዲ አፍሮ መልእክት ተቃውሞ ገጠመው ከዚህ በፊት የሰሜኑን ጦርነት ጨምሮ በተለያዩ ጊዜያት ብዙ አይነት ግፍ በህዝብ ላይ ሲደርስ ዝም ብሎ የነበረው ቴዲ አፍሮ አሁን ላይ ዝምታው መስበሩ በበርካቶች ዘንድ ተቃውሞ እንዲቀጥመው አድርጉታል ድምፃዊ ቴዎድሮስ ካሳሁን የአድዋ ድል በአልን በማስመልከት ባስተላለፈው መልእክት ለአንጸባራቂውና የጋራ አንድነታችን ውጤት ለሆነው ከሀገርም አልፎ ለመላው አፍሪካ ህዝብ ኩራት ሆኖ በታሪክ ሲዘከር ለሚኖረው ለ128 የአድዋ ድል በአል እንኳን አደረሳችሁ ካለ በኋላም የዘንድሮው የአድዋ ድል በአል በአልን ስናከብር ሀገራችን ኢትዮጵያ በተለይ ካለፉት አምስት ዓመታት ወዲህ በገጠማት ፖለቲካዊ ቀውስ ሳቢያ በተለያዩ የሀገራችን ክፍሎች እስካሁኗ ሰዓት ድረስ ያለማቋረጥ ካለጥፋታቸው በማንነታቸው ብቻ ተለይተው በአሰቃቂ ሁኔታ በግፍ ህይወታቸው እንደ ቅጠል እየረገፈ ያሉ ንጹሀን ኢትዮጵያውያን ወገኖቻችንን በሙሉ በህሊና ጸሎት እያሰብን ሊሆን ይገባል ሲልም በተለያዩ አካባቢዎች የሚደርሱ ግፎችን የሚቃወም መልእክት አስተላልፏል ድምፃዊው አክሎም ይህንን ከሰው ልጅ የሞራል ህግ ያፈነገጠ እጅግ ዘግናኝ ሰብአዊ ተግባር ሲፈጸም አለማው ከዳር ሆኖ በዝምታ ማየት እንደ አንድ ሀገር ተወላጅ ዜጋ ነገ ማናችንም ከታሪክ ተወቃሽነትና ተጠያቂነት እንደማያድንን ከግንዛቤ ውስጥ ልናስገባ ግድ ይለናል በማለት መልእክቱን አስተላልፏል ነገር ግን ላለፉት ዓመታት በተለይም ደግሞ በሰሜኑ ጦርነት ወቅት በንጹሐን ላይ እጅግ ከፍተኛ ግፍ ሲፈጸምባቸው ዝምታን በመምረጥ ምንም ሳይናገር ቆይቶ አሁን ላይ የዚህ አይነት መግለጫ ማውጣቱ በብዙዎች ዘንድ ተቃውሞ እንዲገጥመው እያደረገው መሆኑም ታውቋል ውድ የአፍዴት ኢትዮጵያ ቤተሰቦች ለዛሬ ያዘንላችሁ ዜናዎች እነዚህ ነበሩ አብራችሁን ስለቆያችሁ እናመሰግናለን